የአፍሪካ መከላከያ ሚኒስትሮች ጉባኤ አፍሪካ በጠንካራ አንድነት ለሁለንተናዊ ጸጥታና ሰላም በሚል መሪ ቃል በአዲስ አበባ መካሄድ ጀምሯል በጉባኤው መክፈቻ መርሃ ግብር ምክትል ጠቅላይ ሚኒስተር ተመስገን ጥሩነ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመከላከያ ሚኒስትር አይሻ መሐመድ ና ከአፍሪካ ሀገራት የተውጣጡ የመከላከያ ሚኒስትሮች ተሳታፊ ሆነዋል በአፍሪካ ሀገራት መካከል እየተስተዋሩ የሚገኙ የጸጥታ ችግሮችንና ስጋቶችን ለመቅረፍ አላማውን ያደረገው ጉባኤው አፍሪካዊ የሰላምና የጸጥታ ችግሮችን በአፍሪካዊ ያለመፍታት በሚያስችሉ ጉዳዮች ላይ እንደሚመክር የመከላከያ ሚኒስትር አይሻ ማህመር ተናግረዋል በሶስት አጀንዳዎች ላይ ውይይት ይደረጋል የመጀመሪያው አጀንዳ የአለም ኦርደር በዚህ ሰዓት አለም ያለችበት ኦርደሩ ራሱ ለአፍሪካ ምን ማለት ነው ተጽዕኖ ምን ሊሆን ይችላል ኦፖርቹኒቲ ውስጥ ምንድን ነው እድሉም ስጋቱ ምን ሊሆን ይችላል የሚለው ላይ ውይይት እናደርጋለን ቀጥለን ደግሞ አፍሪካውያን አምስት ቀጠናዊ አደረጃጀቶች አሏቸው ና እነዛ አደረጃጀቶች በየቀጠናቸው ምን አይነት የጸጥታና የደህንነት ስጋቶች አሉባቸው ምን እየሰሩ ነው ምን ኦፖርቹኒቲ አለ ምን ስጋት አለ የሚለውን በራሳቸው አንድ በት ለዚህ ለመጣው ተሳታፊ እንዲያቀርቡ ይደረጋል ውይይቱን ከጨረስም በኋላ ይዘን የምንሄዳቸው የቤት ስራዎች ይኖሩናል ችግሮችም ሲከሰቱ አፍሪካዊ መፍትሄ ለአፍሪካዊ ችግሮች መስጠት እንዳለብን በጉባኤው ምክትል ጠቅላይ ሚኒስተር ተመስገን ጥሩነ ሽብርተኝነት የድንበር ግጭትና የእርስ በርስ ጦርነት አፍሪካን እያመሳት እንደሚገኝ ተናግረዋል ከሳል ቀጠና እስከ አፍሪካ ቀንድ ድረስ ሰላምና መረጋጋት አይስተዋልም ያሉት ምክትል ጠቅላይ ሚኒስትሩ ይህም እንደ አህጉር ሰላምን ለማስፈን በህብረትና በአንድነት አለመተባበራችንን የሚያሳይ ነው ብለዋል Our continent faces profound security challenges. አፍሪካ ሽብርተኝነት የድንበር ግጭትና የእርስ በርስ ጦርነት በተደጋጋሚ እየፈተናት ነው ከሳህል ቀጠና እስከ አፍሪካ ቀንድ ድረስ የሰላም እጦትና ለመረጋጋት እየተስፋፋ ይገኛል ይህም የሚያመለክተው ሰላምን ለማስፈን እየወሰር ነው የሚገኘውን እርምጃ አህጉር ተኮር አለመሆኑን ነው እኛ አፍሪካውያን በመተባበር ባህላችን እንታወቃለን በዘርፎ ያሉንን እውቀቶች ስንማማርና በአንድነት ስንቆም የማንፈታው ችግር አይኖርም በአሁጉሪቷ ሰላምና ደህንነትን ለማስፈን ኢትዮጵያ ወታደሮቿን በማሰማራት በቀጠናው ከፍተኛ አስተዋጽኦን እያበረከተች ትገኛለች አሉት በአፍሪካ ህብረት የፖለቲካ ጉዳዮችና የጸረ ሽብር ተጠሪ ባቡቴንዴ አቦ ናቸው ይህም ኢትዮጵያ በአሁጉሪቱ ሰላምን ለማስፈን ያላትን ቁርጠኝነትና የመከላከያ አቅሟን የሚያመላክት ነው ብለዋል ኢትዮጵያ በአፍሪካ ሰላም እንዲሰፍን ለማስቻል ከፍተኛ ጥረት እያደረገች ትገኛለች በዚህም የአፍሪካ ህብረት ምስጋናውን ያቀርባል ይህ ጉባኤ እንዴት በአንድነት የአፍሪካን የመከላከያ ቅን ማጠናከር እንደሚቻል ለመምከር ትልቅ እድል የሚፈጥር ነው ተለዋዋጭ በሆነው የዓለም ፖለቲካ አፍሪካ ጠንካራ የመከላከያ ሰራዊት ልትገነባ ይገባል ሀገራት ይህን ለማሳካት ድጋፍ ማድረግ ይኖርባቸዋል ሰላም የሰፈነባትን አፍሪካን ዳግም ለመፍጠር የመከላከያ ሰራዊትን አቅም በማሳደግ መተባበር የግድ መሆኑ በጉባኤው ተመላክቷል ለሶስት ተከታታይ ቀናት በሚቆየው ጉባኤው ተሳታፊ ሀገራት ወታደራዊ ግብአቶችንና ትጥቆችን በራስ አቅም ማሟላት በሚችሉባቸው ጉዳዮችና በአለም አቀፍ የሰላም ማስከበር ተልኮ ዙሪያ በመምከር የመፍትሄ አቅጣጫዎች እንደሚያስቀምጡ ይጠበቃል ከአህጉሪቷ የተወጣጡ የመከላከያ ሚኒስትሮችም በዕለቱ የአድዋ ሙዚየምን ጎብኝተዋል